السلام عليكم ورحمة الله وبركاته. أكم جرتن هردفتو تسيراجي في نسينا قافة يا الحمد لله عندي تناجو سلام ناجو ودي تكبراتو تهرددتو يسيراج اندنسي بيت سوچاتنا الحمد لله زاري تملشي ما تتشالو كبزو قوي تابوالا أرانتنا دي بيت فيتين ترين جرات ورتي ارو ديرتو بودا أرغا سيراجين قدي سوگرو ديما سربرايزي سوگرو ديتين برانكي أجايبا خبون بيدوسوني سوگرو ديما جاتشودا أراك مني سوكو دا وان هند منا خيسا كوكو بيسيتين جرا إسيني نغر سيسا جزيني على دوف هكنا كنا وكنا قوتي ني دي جزي سيفي متين جان جولي على دوف تجرا جولي ديران نبيرو دوف جرا تانين خررتي مكينة رو والبرين جزين دلقر رو فجزي هند تولا غرو إسانين أفيري أتي قباناني ني دوفنا جزين عنجان هاي عجي إسان أفيري جيتين سراج إسا عرسة جد شولا حنقر رمتين هردوف هادا سكمج أرشا تكتاتلو ننجدي سيراجن غور سارو الله زاري ما رأسنا رو غدين إسا دلقة سيراجن إنجديس كم أجر شاتا كتاتلو ترتبنا درقو الله سولين دا كاتلاينو إنجدي غوتشي تك يتثاو كاتشو مكينا لا يالو لجو تشالو نسو أندوتشنا تشو نيكالي ما تونو بيو بتأمننا دتو الله سديس كم أجر شاتا كتاتلو إنجدي لانتاير اللهم هيو ال programs بيو هيو سرين مونينوم أسايا تشو الله إنجدي هردفتو تخيا هونو خانين كوبيسيس بكي بناقية خانا فكاتا سيراج نو اسبرس دابونيس نجرتي اسبرو موزا في اكنا اكنا جرا اسبرس فاندشو قديتين جرانينيس خالر را دفو جرا خانا فكاتا اران تنهان كد امتين هردفة تكتا تلونك دي هون نايز زغا جوتن نگر ماسا يو جاتشوالو هون نازيغا دابو مال فاندشا مال موز مال اند نگر الكرمن كدي فارغجي ወዶችኝ ወጣው ሱ ይመጣል አሁን መሽቷልኛ ጋ እንግዲህ እስከ መጨረሻ ከኔ ጋር ተከታተሉኝ ሆልደፍተ ተኸኛ ካሜራ ከይ ፈደይቲን ጅራ እኔ አለ ጅራ ጋማን ተነህን ፍኒ ትደወለይ ልፉቲን ጅራናን ጅራ ተመርካቾቻችን ካሜራ እንደብቅ ያለው ወጪኝ ያለው ዛሬ ሲራጅ ከመጣኝም በለው ካደረገኝም እንጂ እኔ እንጃ እስከ መጨረሻው ተከታተሉኝ እንግዲህ ሶስት ተወቃለ
ማለት እንዴት ካንዳንድ ታውቀሽ እንዴት ነው እዚህ ሳላ ከመጣለን ባልሽን ምን ታወቃለን ምናምን መጣለን ሲሉ እሺ ብዬ የፎፋ ብዬ ጠበቋቸው አለ እነሱ ነው ፏፏ ያለችው ለእኔ ያልተደረገው ነገር ለሌላ ሰው ማሪ ደግሞ ምንድን ነው አንተ የምትለው አንተ በኋላ አንተ እንመጣለን ካሉ እንግዲህ እንግዳ ነው እንግዲህ በምን አጋጣሚ ታወቅሻቸው? አንቺ እንዴት ነው ይዘው ማሪ አንድ ላይ ነው የምንመጣው። ከስራ እየመጣው እያለ ባለፈው ማለት ነው ባለፈው ላይ ተዋወቅኳቸው። ከዛ ስልክ ተቀያየር። ለምን ነው የምትቀያየሩ? ስ እንዲ ምን ችግር አለ? እና እንዲህ ሰው ባለ የሚሳለች ነው በቃ የሀገሬ ልጆች ስለሆኑ ደግሞ ስለማውቃቸው። የምን የሀገሮች ልጆች አይደሉም? እንዴት በምን እንዴት ላውቅ ይችላሉ? የሀገሮች የሀገሮች ልጅ መሆኖች ማሪ ሲመጡ ታያቸዋል። አሁን ለምን ነግርሃለሁ? ቅድም ስለሆነ አንቺ ለኔ አዘሽ ማታገል ነገር ነው እንዴ? ለሌላ ሰው ማታገል ማለት ለምን ተዋሻለን? ይላንተ እንዲያርግ ያላቅም እኔ። አቤት አቤት፣ አንተ በርቶ ካጂ ነው። እሺ ላንተ አላደርግም። ምን እውነት እውነት ለመናገር ላንተ አድርጌ አላቅም አይደለ? እንደዚህ እንዲህ ነው አለ የኔ ገለታ። ከዚህ በላይ አይደለ እንዴ ማደርግልህ? አሁን ሽታች እየጠበቁኝ ነው እንጂ ላንታቸው ያደርጋል ወይ? ያለኔ ፍቃድ አንቺ እኔን ሳትጠይቂ ለምንድን ነው በራስሽ መንገድ ያልሽው? እንዴት ነው የማላገረው? ይህ ቤት እኮ የተከበረ ቤት ነው አይደል? ወይ ወንደላጤ አይደለሽም? እኔም እንደዛው እንትን አይደለም። የሆነ ነገር ስታደርግ እኮ እኔን ማማከር። ምንድን ነው ከእነሱ ጋር ይህን ያህል የጠበቀ ግንኙነት? እነሱ መጥቶ እንዴ የእነሱ ነገር እኮ እያገባ ትምጡ ብላቸው ማንገብ ግብስ ሳይሆን አንዴ ነው አልኳቸው አይደለ እንዴ? ያለ እኔ ፍቃድ ለምንድን ነው የሚሆነው ነው እዚህ ቤት ውስጥ? ካለንተ ፍቃድ እኮ አለ ማሪ። እኮ ትንሽ ነገር ነው እኮ። ምንድን ነው? ምኑ ነው ትንሽ ነገር? ወንድ ተዋውቂ ስልክ ተለዋውጪ እያልሽኝ እንዴ? ምኑ ነው ትንሽ? እንዴት ነው እንደ ትንሽ ማለት? አሁን እሺ፣ ምን ውጪ ያሉት እየመጡ ነው ማሪ። ደርሷል እዚህ ነው። ወንድ ነው። ምን አይነት ንቀት ነው? ያለ እኔ ፍቃድ ምን አይነት ንቀት ነው? እዚህ ቤት መጣ ማሪ። ደግሞ እነግርሃለሁ፣ ቆይ እነሱ ይምጡና ቡና እንኳን ጠጥቶ ይሄዱ። አይመጡም። ለምንድን ነው የሚመጡ? ማሪ ይታወቃቸዋል፣ ደስ የሚሉ ልጆች እኮ ናቸው። ለካ እንደዚህ ነች እንዳያጅ ማሪታችንም ተለቃቅ ለካ በየቦታ እሺ፣ በቃ ይዣቸው ልምጣ። ጭራሽ ብለሽ እንትን ሳይል ቤቴ ድረስ ይዘሽ ልመጪ ነው? እናንተ ውጭ የውጭውን ጨርሰሽ ነው በድፍረት ደግሞ ምንም አያመጣም ብለሽ ምንም አያመጣም ብለሽ አሁን ብሏል። ምን ሆነሃል? እኮ ይሄ እኮ ችግር የለም። ቡና እንኳን ጠጥቶ እንትን ይበሉ። በጣም አመሰግናለሁ። ማለት እንደዚህ ነች ብዬ አላስብም ነበር። ምንድነው? በተፈቀደ በራስሽ መንገድ የምትሄጂ ከሆነ ችግር የለውም። ግን አሳፋሪ ስራ ነው የሰራሽው። በጣም አሳፋሪ ስራ። ምክንያቱም እኔ የተከበርኩ እዚህ አባወራ ነው ይገባሻል። ቤቴን እንደዚህ ማሰናቀል ነበረብሽ? እስቲ ለአንቺ ቤቴ ድረስ ወንድ ይዘሽ ልመጪ አይደብርሽም? ትንሽ በጣም አመሰግናለሁ። አሁን እሺ፣ ውጭ ናቸው፣ እጄ ላምጣቸው። አትናገራቸው። በጣም አመሰግናለሁ። አለቀ በቃ። በጣም አመሰግናለሁ። የፈለግሽውን ሰው መምጣት ትችላለች። አለን ፊትን አቀያይሮ አልትጥብለ ወይ ውስጥ ግባ ወይ ለዋለ አሁን ችግር የለም። እኔ እንደውም ቃለ
ውስጥ ግባ ወይ እወጣለሁ። ችግር የለውም አመሰግናለሁ። እሺ ና ቁጭ በል። እሺ ቆይ ላስረዳህ። እኔ ቆይ ላስረዳህ። ቤቴ እንደዚህ ከተደፈረ ቆይ ላስረዳህ። እኔ እወጣልሻለሁ። እነሱ ነው እንጂ ይመችሽ። አንተ ቆይ ወይ ውስጥ ግባ። ለምንድን ነው የምትሄድበት? እነሱ ይምጡ ከዛ በኋላ ምንም ወደ ውስጥ የምገባው ነገር የለም። አመሰግንሻለሁ። በቃ አስገቢያቸው። እነሱ ነው የሚወጣሉ። እሺ እያቸው ልምጣ እኮ ይዘሻቸው ነው ይወጣሉ። እሺ አትወጣ። ለምንድን ነው የምትወጣው? ሰው ነው እንትን ይሄስ ቅናት ነው። ሌላ ነገር አትመስለም። ብለሻ እንጂ ኧረ በጣም አሳፋሪ ነው። በጣም በጣም ጥሪያቸው ነው ይስፋሽ አይደለም። ቁጭ በላ። እሺ ቁጭ በላ። አንተን ቡና ጠጥተን ነው ትሄደው? ቁጭ በል እስቲ። የኔ ቡና ለማንኛውም ፕራንክ ተደርጋል። እንደዛ ጨዋታ ጀመርሽ? አንተም በስንት ነገር ታደርገኝ ጀመርሽ? እንደዛ ጨዋታ እኔም አገባለሁ ብለህ ፕራንክ ታደርገኝ? የለም ወይ አትናደድ። በኋላ ሰዎች አትናደድ። ምን አትናደድ? እሺ ይቅርታ በለኝ። አሁን በለኝ። እሺ አደረሽ ማለት ነው። ታበረት ነው ማሂው ነው። በትንሹ ሁሌ እዛ እዛ ታረክ ታያለ። እንደዚህ አታይ እንደዚህ ፕራንክ አድርገችኛል። አገኘችኝ። ዛሬ ተጫወተችብኝ። በጣም ነው ነገር። ሌላ ጠበስኩኝ አይደለ? እንደዚህ ከባድ ፕራንክ ነው። አንቺ ባሌ ይቀናል። በጣም ነው የሚቀናው። ዱይና ፈጃር ሲ አገኘችኝ ዛሬ። እኔ ደግሞ ታዩኛላችሁ ተመልካቾች ምን አይነት ፕራንክ ይዤ እንደምጣ። አይ ምንም አታደርገኝም። ከዚህ የበለጠ የሚያናድድ ፕራንክ የለም። ፕራንኪ ከነረ ለማርሱን ጅሩ ሌላው ምንም የሚያናድድ ነገር የለም። ሰፍ ብዬ ስገባ ለወንዶች ለተዋወቅኳቸው ወንዶች ነው ያዘጋጀው ታላለችኝም። ይህን ስሬ ስሪ ምን ለአንተ ነው ማለት በጣም ነው በጣም ነው የተሰማኝ። በጣም ነው ያስደነገጠችኝ። ከሱ አልጠበቁ ነገር ግን ፕራንክ ሆነ። ፕራንክ ባይሆን ኖሮ ዱባችሁን ተጠደብ እና ሰብስክራይብ ማድረጉን እንዳትረሱ ነገራቸው። ኦርዶፍቶ ተኸኛ ወሬን ሀሬታ ሰንጋ ላልተኒት መቆፈን በሄና ሰብስክራይብ ጎዳዳ ወሬን ማቴኸኛ ታተኒ ሞሽሪስ ልጀጀቤሳ ኮመንት ሚኸ ነገሩ ማሊፊ ዱራን ላይክ ላይክ ነው መጎተን ሰሞነ ቦታ ከነ ላይክ ሌኑ ራቆ ሰተን ማሊፊ ገሩ ጋፊነት ጥያቄው ነብ ላይክ እንኳን ማረጋግጣቸዋል። አይታችሁ ብቻ ነው የምትወጡት። እና ላይክ አድርጉ፣ አበረታቱን። ሰብስክራይብ በማድረግ ቤተሰብ ሆኑ። የዛሬ ቪዲዮችን ይህን ይመስል ነበር። በሌላ ቪዲዮ እንገናኛለን። በሌላ ቪዲዮ እንገናኛለን። በሌላ ቪዲዮ እንገናኛለን። ኢንሻአላህ። አላህ ካለ ባይ ባይ።